ኢካኢካ መልሰናል ኢትዮፒካ ሊንክ ነው እያደመጣ ቸው ያላችሁ እስከ 1ሰት ድረስ ደግሞ አለ ወደ ቀጣይ ጉዳያችን ንግባ የገንዘብናመዝናኛ መዝናኛል ዛሬ ደግሞ ወደ ሬዲዮ ፕሮግራሞች ልንሄር ነው ምን ያህል ይወጣባቸዋል ወይ ደግሞ ምን ህል ያስገባሉ የሚለውን ነገር ነው እናነሳው አንዳንዶቹ ላይ ታግዙን እንደ ጀመርክ የመጀመሪያው ጥያቄ የነበረው የሬዲዮ ፕሮግራም ለመጀመር ምን ያስፈልጋል ነው ዋናው ነገር እንግዲህ ወደ ገንዘቡ ከበክሄዱ በፊት መጀመሪያ መጀመር ስላለበት ማለት ነው እና የሬዲዮ ፕሮግራምን ለመጀመር ሊያስፈልጉ የሚችሉት ነገር መጀመሪያ ነገር ፍላጎት ነው ጥያቄ የለው ፍላጎት ብቃት ልምድ የሚባሉት ነገሮች ግዴታ ያስፈልጉታል ሰዎች ወደዚህ ነገር ለመግባት መጀመሪያ ሬዲዮ ማዳመጡ እነሱም ደግሞ ቢያወሩ ሊችሉ የሚችሉ ወይ ጆሮ ላይ ሊገባ የሚችል ነገር እንዳለ ማወቅ ነው ከዛ ውጭ ፕሮፖዛል መጽሐፍ ነው እና ለየት ያለ ነገር ማስቀመጥ ማለት ነው አሁን ላይ በጣም ብዙ የሆኑ የሬዲዮ ጣቢዎች እየመጡ ነው ስለዚም በየጊዜው ማስታወቂያዎች ይወጣሉ ተባባሪ አዘጋጆችን እንፈልጋለን አብራቸውን እንድትሰሩ የሚል ማለት ነው ና እዛ ላይ ሊመረጥ የሚችል በሬዲዮ ሞገድ ደግሞ ቢሰማ ወይ በሬዲዮ ሊሆን የሚችል ሀሳብ ይዞ መምጣት ለሬዲዎቹ መስጠት ወይ ደግሞ ለሬዲዮጣቢዎቹ ፒች ማረግ ያስፈልጋል ማለት ነው ከዛ በኋላ ካለፈ ወደ ፕሮግራም ዝግጅት መግባት እንዳለ የንግድ ቀር እንደዚህ እንደዚህ የሚሉት ያው የሚደረጉ ነገሮች ስለሆኑ ማለት ነው ስለዛ ፍላጎቱ ከዛ በኋላ አሪፍ የሆነ ፕሮፖዛል የሚስብ ፕሮፖዛል አድማጭ ቢሰማ ወይ ደግሞ እኛ አድማጭ ብንሆን ምን ነገር ነው የምንፈልገው ብለው አስቦ ያን ነገር መስጠቱ ያስፈልጋል ማለት ነው ከዛ በኋላ ወደ ስራ ገብቷል ማለት ነው በየጊዜው ግምገማዎች እንደዚህ ይኖራሉ እንደየ ፕሮግራሙ ብቃት እንደዚህ ማለት ነው ከዛ በኋላ ጥሩ ተደራሽነት ካለው ና የሚደመጥ አይነት ፕሮግራም ከሆነ ና የፕሮግራሙ አዘጋጆች ፕሮግራማችን አሪፍ ነው ብለው ለፕሮግራም ስፖንሰሮች መሸጥ የሚችሉ ከሆነ ወይ ደግሞ ብታግዙን እኛም ፕሮግራማችን አሪፍ ስለሆነ በእኛ ፕሮግራም ላይ መደመጥ መቻል ማለት ለእናንተ ብራንድ አሪፍ ይሆናል ብለው ከተለያዩ ድርጅቶች ጋር ወደ መነጋገሩ ይገባሉ ማለት ነው ይሄኛውም እንደ የጣቢያው የሚለያይ ነው የሚሆነው የአንድ ሰዓት ስፖንሰር የማግኘት ነገሩ ማለት ነው ሶስት አይነት ሶስት አይነት በአንድ ለው እንኳን ብዙ ጊዜ የግማሽ ሰዓት ስፖንሰር የሚላድ ፓኬጅ ይኖራል የሰላሳ ደቂቃ ስፖንሰር ማለት ነው ከዛ ውጪ የአንድ ሰዓት ስፖንሰር የሚለው አለ ብዙ ጊዜ ሁለቱ ናቸው ወደ ሰዎች የሚመርጧቸው ማለት ነው ከዛ ውጭ ግን እንደ ፕሮግራሙ ይዘት የሁለት ሰዓት ስም ስፖንሰር የሚደረግበት እስከ ሶስት ሰዓት ድረስ ሊካሄድበት የሚችለው። ነገር ይኖራል ማለት ነው እንደየ ፕሮግራም ይለያያልሆነ ግን ግን ብዙ ጊዜ ስፖንሰሮች የሚፈለጉትም የሚያደርጉትም የሰላሳ ደቂቃ ና የአንድ ሰዓት ስፖንሰር ይሆናል ማለት ነው አሁን ላይ በሀገራችን ባሉት የሬዲዮ ጣቢያዎች የአንድ ሰዓት ስፖንሰር ለማድረግ የሚከፈለው ለሬዲዮ ፕሮግራሙ የሚከፈለው ከ3500 ብር እስከ 1000 ብር ድረስ እንደየ ተደማጭነቱ እንደ ጣቢያው ማለት ነው እንደ የጣቢያው ልምድ እንደ ተደራሽነቱ እንደሚሄድባቸው ወይ ደግሞ እንደሚደመጥባቸው ቦታዎች ባለው ከ3500 እስከ 1ስ ብር ይሄዳል ማለት ነው ይህንን እንግዲህ እንደ የሬዲዮ ጣቢያ ስለሚለያ የራሱ ሬዲዮ ጣቢያ የሆነ የሚያስቀምጠው አለ አማካዩን መውሰድም ስላላችሁ ዝቅተኛው ግን 3500 ብር የሚለው ቁጥር ነው ከፍተኛው አሁን ኢትዮጵያ ውስጥ ያለው የ1ስ ብር ነው ማለት ነው ከዛ ውጪ ፕሮግራሞችም ደግሞ የየራሳቸውን ነው ይሄ ራሱ ጣቢያው የሚያስቀምጠው ነው ይህ ያለው የሚከፈለው የሚል ግን አንዳንድ ደግሞ ለየት ያሉ የሚሉ ፕሮግራሞች አሉ በጣም የሚወደዱ ከዛ በኋላ አዘጋጆቹና ሬድ ጣቢያው አንድ ላይ የሆኑና የገንዘብ ቅያሪ የሚያደረጉባቸው ማለት ነው በጣም የሚወደድ ፕሮግራም ከሆነ ዳጎስ ያለ ገንዘብ ለስፖንሰርሽፕ ይከፈልበታል ማለት ነው አሁን ላይ ትልቁ የሰማ ነው ኢትዮጵያ ውስጥ ካሉ የሬዲዮ ፕሮግራሞች ለአንድ ቀን ፕሮግራም በጣም ብዙ ገንዘብ አንድ ስፖንሰርሽፕ የሚያስከፍለው ፕሮግራም ቁጥሩ ፕሮግራም እንኳን ይቅር ቁጥሩ ግን 24 ብር ነው ነው አሁን ላይ ልክ አንድ ስፖንሰራችን ነው ብሎ ሲናገሩ 24 ብር ለዛ ፕሮግራም ይከፍላል ማለት ነው ሶስት ከሆኑ እንግዲህ ያው ማባዛት ነው ቁጥሩ ለአንድ ቀን ፕሮግራም የሚወጣውን የሚገባውን ገንዘብ ማለት ነው ከዛ ውጪ ይሄ ውሃን ለምሳሌ ሀ አራት ሺ ብር ስንል የተለያዩ አይነት የክፍፍል ሂደቶች ይኖሩታል ከሬዲዮ ጣቢያው ጋር የሚከፋፈሉበት ሂደት ማለት ነው እና ብዙ ጊዜ የሚመከረው ወይ በጣም አሪፍ ፕሮግራም ከሆነ ሀምሳ ሀምሳ የመካፈል ነገር ይኖራል ሬዲዮ ጣቢያ ሀምሳ ፐርሰንቱን ይወስዳል የተቀረው ፕሮግራሙ ደግሞ ሀምሳ በመቶ ይወስዳል ማለት ነው ግን ይሄኛውም በአዘጋጁና ወይ ደግሞ በሌሎ ፕሮግራሙና በሬዲዮ ጣቢያው መካከል በሚደረግ ስምምነት ሊቀያየር ይችላል ግን በጣም ሄደ ከተባለ ስልሳ አርባ የመሆን እድል ይኖረዋል ማለት ነው ስልሳ በመብትሆን ብዙ ጊዜ በጣም ቆንጆ ፕሮግራም ከሆነ አዘጋጁ ሊወስድ ይችላል በአንጻሩ ደግሞ ተቃራኒ እና ከፕሮግራሙ ይልቅ ጣቢያው በደንብ የሚታወቅ ደግሞ ከሆነ ስልሳ በመቶን ጣቢያው ይወስድና አርባ በመቶን ደግሞ አዘጋጁ ይወስዳል ግን አብዛኛው ቦታዎች ላይ የሚደረጉት ሀምሳ ሀምሳ ከተባለ ቁጥር ከሶስት ሺ አምስት ብር በሰዓት ሲደረግ ደግሞ ቅድም በጣም ከባድ ቁጥር ይጠራባቸዋል ብለን ብር ባለው ሲደረግ ሀምሳ ምሳ የመጋራት ነገር ይኖርባቸዋል ማለት ነው የመጨረሻው ጥያቄ ደግሞ አሪፍ የሚባሉ ፕሮግራሞች በወር ምን ያህል ሊያገኙ ይችላሉ ነው ይህንን እንግዲህ ይሄኛው ፕሮግራም ነው ብለን መጥራት ስለማንችል ቁጥሩ መናገር አንችልም ግን ስጣቸው አገራችን ላይ ወይ ደግሞእንደሚሰራጭም እንደሚተላለፍበት ድግሞሽም ይወስነዋል በትክክል አሁን በሳምንት አንድ ቀን ከሆነና በሳምንት አምስት ስድስት ቀን ከተላለፈ ይለያያል በትክክል እሱን ልለው ነበረ አንደኛው መደረግ ያለባቸው ነገሮች አለ የመጀመሪያው የፕሮግራሙ ርዝማኔ ይለያያል የአንድ ሰዓት የሰላሳ ደቂቃ ፕሮግራም እና የሶስት ፕሮግራም ቁጥሩን እንግዲህ ማባዛት ነው ያልኳቸው ወይ ደግሞ ያው እንደ ስፖንሰሩም ይለያያል ሲቀጥል በሳምንት ሆናስ እንዳለ ሁለት ቀን በጣም ቆንጆ ፕሮግራም ራሱ ቢሆን ሁለት ቀን የሚተላለፍ ፕሮግራም ና በአንጻሩ ስድስት ቀን ወይ ሰባት ቀን ሳምንት የሚተላለፍ ፕሮግራም በዛው ልክ ልዩነት ይኖራቸዋል ብዙ ጊዜ ስፖንሰሮች አንድ ላይ የአንድ ወር ሊሆን ይችላል ስለሚዘጉ ማለት ነው እና በዛ ልክ መታሰብ አለበት ነው ግን አሁን ላይ ከአምስት እስከ አስር የሚሆኑ የሀገራችን ምርጥ ምርጥ ሊባሉ የሚችሉ ፕሮግራሞች በአማካይ ይህ አማካይ ነው ከዛም ከፍ ይችላል ዝቅም ሊል ይችላል ቆንጆቹ ከ250 ሺህ ብር እስከ 400 ሺህ ብር ከታክስ በፊት በፊት ወርሃዊ ገቢ ያገኛሉ ወይ ደግሞ ከስፖንሰርሺፕ ይገኛል ይሄ እንግዲህ እንዳልኳችሁ ከፍም ሊል ይችላል በአጻሩ ዝቅም ሊል ይችላል እነዚህ ምርጦቹን ወይ ደግሞ ተደማጭ ናቸው የሚባሉትን ፕሮግራሞች ነው በአጻሩ ግን አስ ሺህ ብርም ሀያም ሰላሳም ምንም ደግሞ የማይሰሩም አሉ ሀሳባቸው አድማጭ ጋር ተደራሽ መሆንና ከስፖንሰርሺፕ ጋር ሊገናኝ የሚችል ነገር የሌላቸው ማለት ነው ግን ምርጦቹ ይሄንን ነገር ያገኛል አሁንም እንዳልኩት የሚተላለፉበት ርዝማኔ እንዲሁም ደግሞ ሳምንታዊ ድግግሞቻቸው ተወስኗል ግን ከቁጥሩ ጋር ሊገናኙ የሚችሉት የሬዲዮ ፕሮግራም ሀሳቦች እነዚህ ናቸው ኢትዮፒካሌ ኢትዮፒካሌ